አዲስ አድማስ ጋዜጣ መጋቢት 21 ቀን 2011 ዓመተ ምህረት ባወጣው እትሙ ከጋዜጠኛና አክቲቪስት እስክንድር ነጋ ያደረጉትን ቃለ ምልልስ ይዘንላችሁ ቀርበናል። አብራችሁን ቆዩ። ከቅርብ ጊዜ ወዲህ የአዲስ አበባ የባለቤትነት ጥያቄ በእጅጉ እያወዛገበ ይገኛል። የኦሮሞ አክራሪ ብሔርተኛ ፖለቲከኞችም አክቲቪስቶችም ብቻ ሳይሆን የኦሮሞ ክልልን የሚመራው ኦዴፓ በድፍረት ሲያቀነቅነው ነበር። የአማራ ክልልም የሚመራው አዴፓም አልቀረለትም። ከአዲስ አበባ ባለቤትነት ጥያቄ ውዝግብ ጋር ተያይዞ በቅርቡ በባልደራስ የመዲናዋ ኗሮችን ሰብስቦ የጠራው ጋዜጠኛና አክቲቪስት እስክንድር ነጋ የአዲስ አበባ ባላደራ ምክር ቤትን ማቋቋሙ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ ሰሞኑን በሰጡት መግለጫ የባላደራው ምክር ቤት የሚባለው ሀገር ስለሚያፈርስ ተገቢ ያልሆነ እንቅስቃሴ ነው ብለዋል። ሳታሸንፍ አሁን ባላደራ ባደራን የሚባለው አይነት ጫወታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቃለ። ምክንያቱም አብርሃ ያልኩት አንተ ስላለ ነው እንጂ አንተ ብቻ መከታተል ምክንያቱም ለምሳሌ አዲስ አበባ የሆነ ሺ ሰብስቦ ባላደራ ካለ ኦሮሚያን በቃ ይሄ ኦዲፒ የሚባል የኛ መንግስት አይደለም፣ ፍላጎታችን ይሄን አይደለም፣ ባላደራ ነው ተገንጥለናል ካለ ኢትዮጵያ አትኖርም። እንደዚህ አይነት ድራማ አያስፈልገንም። አንድ ዓመት ነው ምርጫ የቀረው። ፖለቲካ አቋም ያለው ሰው ቢፈልግ በግሉ ቢፈልግ በፓርቲ የፈለገውን አድርጎ ካሸነፈ ምንም ጥርጥር የለውም። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደማንፈልገው ጫወታ ስለሚያስገባን ጥንቃቄ ያስፈልገዋል። የባላደራው ምክር ቤቱ ሰብሳቢ እና ጋዜጠኛ እስክንድር ነጋ በጉዳዩ ላይ ምላሽ እንዲሰጠን አጭር ቃለ ምልልስ አድርገንለታል። እነሆ ጠቅላይ ሚኒስትር ዶክተር አብይ ሰሞኑን በአዲስ አበባ ጉዳይ ላይ ሲናገሩ ባላደራ ማቋቋም ጨዋታ ነው ብለዋል። በዚህ ጉዳይ ላይ ምን አስተያየት አለ? ጠቅላይ ሚኒስትሩ ብዙ ነገሮች ተናግረዋል። አንዱ ባላደራ ማቋቋምን በተመለከተ ነው። ባላደራ በየቦታው ተቋቁሞ የኢትዮጵያ አንድነትን አደጋ ውስጥ ይጥላል ያሉትን ነገር እኛም እንቀበለዋለን። ምክንያቱም የኛም እንቅስቃሴ ገዢ ሐሳብ ስለሆነ እኛ በሁለት ነገሮች አንደራደርም እንላለን። አንዱ የኢትዮጵያ አንድነት ነው። ይሄም ማለት የኢትዮጵያ አንድነትን የሚያናጉ ማንኛቸውም አይነት እንቅስቃሴዎች አናደርግም። ጥያቄያችን ውስጥ የኢትዮጵያን አንድነት ማስጠበቅ የሚል ሐሳብ ስላለ የጠቅላይ ሚኒስትሩ ንግግር እንቀበለዋለን። ባላደራ የተባለ በየቦታው ሲቋቋም ለኢትዮጵያ አንድነት ስጋት መሆን የለበትም ማለታቸውን እንቀበላለን ስንል ኢትዮጵያ ውስጥ በህዝብ የተመረጠ መንግስት የለም ተብሎ በየቦታው ባላደራ የሚቋቋም ከሆነ በየቦታው ትንንሽ መንግስት ተቋቁሞ የኢትዮጵያ ህልውና አደጋ ላይ ወድቋል ማለት ነው። አሁን የአዲስ አበባ ባላደራ ተቋቁሟል። ነገ ደግሞ የኦሮሚያ፣ ከነጎዲያ የአማራ፣ የትግራይ እየተባለ ሁሉም ተነስቶ በየቦታው ባላደራ የሚያቋቁም ከሆነ ኢትዮጵያ ትፈርሳለች። ነገ ደግሞ የኦሮሚያ፣ ከነጎዲያ የአማራ፣ የትግራይ እየተባለ ሁሉም ተነስቶ በየቦታው ባላደራ የሚያቋቁም ከሆነ ኢትዮጵያ ትፈርሳለች በሚል እሳቤ ነው የተናገርኩት። ይሄ ደግሞ እሳቸውን ያሳሰባቸውን ያህል እኛንም ያሳስበናል። የኛ ገዢ ሐሳቦች ሁለት ናቸው። አንዱ የኢትዮጵያ አንድነት የሚል ነው። ሁለተኛው ሰላምና ዲሞክራሲ ማስፈን ነው። እሳቸው እንዳሉት ባላደራ ብለን ያመጣነው ነገር የኢትዮጵያን አንድነት አደጋ ላይ የሚጥል ከሆነ በደንብ ከስር መሰረቱ እንድናስብበት ያደርገናል ለማለት ነው የፈለገው። የምንቀጥለው ባላደራነቱ የኢትዮጵያን አንድነት የማይነካ መሆኑን ስናረጋግጥ ብቻ ነው። አሁን በጉዳዩ ላይ እየተወያየንበት ነው። ንግግራቸው ራሳችንን እንድንመረምር ያደርገናል። መርምረን እንደተባለው ከሆነ ደግሞ ማሻሻያዎችን እናደርጋለን። ቀጣዩ ጥያቄ ሆነው ባላደራነቱን ለማቋቋም ስትነሱ መሰል ችግሮች ሊከሰቱ እንደሚችሉ አላሰባችሁበትም? ስንመሰርተው መርምረን ነው። ነገር ግን ጠቅላይ ሚኒስትሩ የሀገሪቱ መሪ በመሆናቸው ጥያቄ አንስተውበታል። ስለዚህ አንድ ጊዜ መርምረነዋል ብለን አንተውም። በድጋሚ የእሳቸውን ማሳሰቢያ ይዘን እየመረመርን ነው። ባላደራ ማለት ምን ማለት ነው? እሱን አሁን መመለስ አልችልም። መግለጫ እንሰጣለን፣ በዚያን ወቅት እንመልሰዋለን። ህገ ወጥ መታወቂያ፣ የብሔር ስብጥር ወዘተ በቀድሞዎቹም ይደረግ ነበር። ህገ ወጥ መታወቂያ መታደሉ
ባልተመረጠ መንግስት ሰፈራ መካሄዱ የኢትዮጵያን ሰላምና አንድነት አደጋ ላይ የሚጥል ነው የሚሆነው። አቶ ለማ መገርሳ መድረክ ላይ ቁጭ ብለው በአደባባይ ስለ ሰፈራ ተናግረዋል። እንደ ክልል መንግስት ሲናገሩ ኢትዮጵያ ውስጥ ባለው የብሔር ስብጥር የኦሮሞ ድርሻ አነስተኛ ነው። ስለዚህ የኦሮሞን ህዝብ ከገጠር አውጥተን ወደ ከተማ እናሰፍራለን ብለዋል። ይሄንን ለመተግበር ከሶማሌ ተፈናቀሉ የኦሮሚያ ተወላጆችን አዲስ አበባ ያሰፈሩ ነው። ይሄ የኢትዮጵያ አደጋና ስጋት አለመሆኑን የማረጋጋትና የመከታተል ኃላፊነት የጠቅላይ ሚኒስትሩ ነው። በዛው ልክ የኛንም እንቅስቃሴ የመከታተልና የማረጋጋት ኃላፊነት አለባቸው። በተመሳሳይ መንገድ ከራሳቸው ቤተ መንግስትና ፓርላማ የሚወጡ ፖሊሲዎች የኢትዮጵያን አንድነትና ሰላም የሚያውኩ መሆናቸውን ማረጋጋት አለባቸው። በመንግስትም ሆነ ከመንግስት ውጪ ያሉት ወገኖች ኃላፊነት የመውሰድ ግዴታ አለባቸው። እኛ ለኢንጂነር ታከለ ኡማና ለአቶ ለማ መገርሳ ጥያቄ አቅርበናል። በአዲስ አበባም ሆነ በኦሮሚያ ያሉት መስተዳድር በህዝብ ያልተመረጡ በመሆናቸው በተለይ የአዲስ አበባው ጊዜው ያለቀ ነው። ህዝቡ የመረጠው መንግስት እስኪመጣ ፖሊሲው ተግባራዊ ሆኖ ሊቀጥል አይገባም። እስከዚያው ድረስ የመንግስትን የዕለት ተዕለት ስራ እየሰራችሁ ህግና ዲሞክራሲን እያስከበራችሁ ጠብቁ ነው ያለው። ጠቅላይ ሚኒስትሩ የእኛን ጉድለት ከነገሩን በኋላ የጠየቅናቸው ጥያቄዎች ላይ ምላሽ መስጠት ነበረባቸው። በእኛ ጉድለት ላይ ብቻ ማተኮራቸው ተገቢ አይደለም። ህዝቡን አክብረው የህዝቡን ጥያቄ መመለስ አለባቸው። ትክክል ናችሁ፣ እስከሚቀጥለው ምርጫ ጠብቁ፣ ወይም ደግሞ ትክክል አይደላችሁም ማለት ነበረባቸው። ዋናው ጉዳይን ትተው በሁለተኛው ጉዳይ ላይ ማተኮራቸው ተገቢ አይደለም። አዲስ አድማስ ይቀጥላል። በምርጫ ተወዳድራችሁ አዲስ አበባን የማስተዳደር አላማ አላችሁ? ፍላጎት የለንም። ጥያቄያችን ፖለቲካዊ ነው፣ ግባችንም ፖለቲካዊ ነው። ማንም በአዲስ አበባ ላይ ልዩ ጥቅም አለ የሚል እንዳይመረጥ ማድረግ ነው ግባችን። እኛ ግን ምረጡን ብለን አንቀርብም። ከህዝብ ጥያቄ ቢቀርብላችሁስ? እኔ በግሌ ይህንን ህዝብ ለማስተዳደር ብቃት የለኝም። ሌሎች የምክር ቤቱ አባላት ከምክር ቤቱ ለቀው በምርጫ ሊሳተፉ ይችላሉ። ምክር ቤቱን ወክሎ ግን ምርጫ መሳተፍ አይቻልም። አዲስ አበባ የማን ናት? አዲስ አበባ በቀዳሚነት የኢትዮጵያ ነች። በሁለተኛ ደረጃ የነዋሪዎቿ ነች። እዛ ጋር ያበቃል። ካስፈለገ ጎረቤቷ ኦሮሚያ ናት። ግን ጎረቤቷ ብቻ ናት እንጂ ባለቤት አይደለችም። አዲስ አበባ በኦሮሚያ ዙሪያ ስላለች ብቻ የኦሮሚያ ናት ማለት አይቻልም። የሐረር ጎረቤት ኦሮሚያ ናት፣ ሐረር ግን የኦሮሚያ አይደለችም። አዲስ አበባን ከነቀምት ወይም ከመቀሌ ጋር አናመሳስላትም። ባለፈው እሁድ ልታደርጉት የነበረው ስብሰባ ለምን ቀረ? በጸጥታ ችግር ነው። እኛ የምንጠራው ህዝብ በሰላም ወጥቶ በሰላም እንዲመለስ እንፈልጋለን። አንዳንድ ጥርጣሬዎች ነበሩ። በተሳሳተ አመለካከት ሊመጡ ያሰቡ ወንድሞቻችን ነበሩ። የእነሱንም ሰላም ለመጠበቅ ከማሰብ ነው ስብሰባውን በመጨረሻው ሰዓት የሰረዝ ነው። ሁላችንም ኢትዮጵያውያን ስለሆነ ለተፈጠረው ችግር ተጠያቂ ማን ነው? የባለፈው 27 ዓመታት ከፋፍለ ግዛ ፖሊሲ ተንደባሎ ያመጣው ችግር ነው። ይህ የሚጠራው በኃይል ሳይሆን በሰላማዊ ድርድር ብቻ ነው። ከዚህ በላይ ደግሞ በነጻና ፍትሃዊ ምርጫ እንፈታዋለን። በዚህ መንገድ ነው ዲሞክራሲ መፍጠር የምንችለው።
Audio Jungle.